ተነስቷል ተነስቷል፣ የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? እውነትም ኢየሱስ ተነስቷል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። የትንሣኤ በዓል የሚነግረን በሕይወት መትረፋችንን፣ አንድ ሞትን ያሸነፈ ጀግና በሕይወታችን ላይ መምጣቱን፣ የዘላለም ሕይወት መቀበላችንን፣ ጨለማ ሞት ለዘላለም መሸነፉን ሰምተናል አይተናል። ኢየሱስ ያድነን ዘንድ ዓለምን ሁሉ ያድን ዘንድ ኢየሱስ ክርስቶስ ከሙታን መካከል የለም፣ ተነስቷል። መቃብሩ ባዶ ነው፣ ባዶ ነው። ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩ ተንከባሏል። ከፈኑ ብቻ ነው አስክሬኑ ተነስቷል። ሄይ ተነስቷል። የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? እውነትም ኢየሱስ ተነስቷል፣ ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? እውነትም ኢየሱስ ተነስቷል፣ ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? እውነትም ኢየሱስ ተነስቷል፣ ተነስቷል፣ ተነስቷል። ተከፍቷል፣ ድንጋዩ በሩ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? እውነትም ኢየሱስ ተነስቷል፣ ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? እውነትም ኢየሱስ ተነስቷል፣ ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? እውነትም ኢየሱስ ተነስቷል፣ ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? እውነትም ኢየሱስ ተነስቷል። ከዚህም ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና ለክብሩ ደመና ምድር ስትሞላ ለጌታ ምስጋ ከዚህም ከዚህም የሚበልጥ የጌታ ኃይል ሲገለጥ ክብሩ ደመና ምድር ስትሞላ በጌታ ምስጋና ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩ ደመና ምድር ስትሞላ በጌታ ምስጋና። አቤኔዘር እግዚአብሔር እርዳታ አቤኔዘር ፈጥኖ ደርሶልናል። ፊታችን ያለው ምንም ነገር ትላንት ያደረገው ለዛሬ እምነት ሆኖልና አቤኔዘር አቤኔዘር እግዚአብሔር እርዳታ አቤኔዘር ፈጥኖ ደርሶልናል። ከፊታችን ያለው ምንም ነገር ትላንት ያደረገው ለዛሬ እምነት ሆኖ ስለዚህ ተነስቷል፣ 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 ተነስቷል።
አስክሬኑ የታ እውነትም ኢየሱስ ተነስቷል ተነስቷል የመቃብር ደጃፍ ተከፍቷል ድንጋዩ በሩ ተንከባሏል ከፈኑ ብቻ ነው አስክሬኑ የታ እውነትም ኢየሱስ ወደ ላይ ተነስቷል ስለል ወደ ላይ የመቃብር ደጃፍ ድንጋዩ በሩ ተንከባሏል ከፈኑ ብቻ ነው አስክሬኑ የታ ሁሉ ሰው እየዘለለ ወደ ላይ ተነስቷል የመቃብር ደጃፍ ተከፍቷል ድንጋዩ በሩ ተንከባሏል ከፈኑ ብቻ ነው አስክሬኑ የታ እውነትም ኢየሱስ እስቲ በሉ ተነስቷል ተነስቷል የመቃብር ደጃፍ ድንጋዩ በሩ ተንከባሏል ከፈኑ ብቻ ነው አስክሬኑ የታ እውነትም ኢየሱስ ተነስቷል ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩ ደመና ምድር ስትሞላ በጌታ እየዘለላችሁ ከዚህም የጌታ ኃይል ሲገለጥ እናያለን ገና የክብሩ ደመና ምድር ስትሞላ ለጌታ ስለዚህ እንዲመርት አሳዳጃችን ከባህር ሰጥሞ ምድረበዳችን ባንተ ለምለሞ ከያል ምን ብለናል ስበናል እኛም ዝቅ በሉና አሳዳጃችን ከባህር ሰጥሞ ምድረበዳችን ባንተ ለምለሞ ከያል ምን ብለናል ተሰብስበናል እስቲ የዘለላችሁ ምስጋና በሉ በላይ ለሆነ ውለታ ፍጥረን እስከማደር ለበዛው ስጦታ እናከብራለን ወደ ላይ እናከብራለን ህዝብና በዛ ህዝብና የአገሪቱንም ወሰናስ የማዳነች ለእኛ ዘር ህዝብን አበዛ የአገሪቱንም ወሰናስ የማዳነች እየዘለላችሁ ህዝብን አበዛ የአገሪቱንም ወሰናስ የማዳነች ወይኔ ተሰጥቶናል ኢየሱስ በክብር ቆሞ ይታያል ወደ መቅደሱ ይመራል እየዘለላችሁ ደመና ወርዶ ከሰማይ መንፈስ ቅዱስም ተሰጥቶናል ኢየሱስ በክብር ቆሞ ይታያል እስቲ የዘለላችሁ ከዚህም በሉት ተሰጥቶናል ኢየሱስ በክብር ቆሞ ይታያል
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ። ከፈኑ ብቻ ነው አስክሬኑ የተ